ለኔሽ ደውልኝ እሺ ቆያትጅ ደሙ ለኔሽ ደግመሽ ትደውልኛለሽ ሃሎ በላይዬ እንዴት ናችሁ ልጆቹስ እንዴት ናቸው እኔ እኮ ባለፈው ደውልልሽ አርባው ምን ሆነ ነው የቀረችው ብዬ አጠገቢ ማንም አልነበረ ማን ደውልልኝ እነሱስ ደግሞ ደውልልኝ ስታቸው ማሽ ደውልልሻል አሁን ራሱ እኮ በስንት መከራ እኮ መሰርሽ ደወለችልኝ አው ቆይ ቆይ ይወሪንም ትጁ ለኔሽ ተደውልልኝሽ አልኩም እንዴ ቆሚ ሁ ተገስተ ቆይ ቆይ ላጩ አረ ማይቆጥርብሻል በቃ አው ይቁጣ ይቁጣ ምራሳ አይደል እንዴ ምወለው እኔ በመወለው ካር ምን አንገበገበሽ ሁ ካርድሽ ቆጥራል እኮ ነው ደምትለ በይ በቃ በላይጂ ሰላም ልበልሽ ይኮ ቻ ዛሬ ደሞ ጠዋት ዳቦ ልገዛልሽ ወጣ አልጋቹ ላይ ሆነ ሰው ያንተ ድምጽን ቀንስ እኔ ሳሎን ልተኛ እሺ እንዴ ነው ታከ አንዴ ታከለ እስካሁን ቴሌግራም ነው የምትጠቀም አዎ ለምን ሁሉ ግራም እና ሞክሮ ምንድነው እሱ ይሁን አፕሊኬሽኑ እንደ ቴሌግራም አይነት ስለሆነ ቀለል ያለ በተጨማሪ ደግሞ ማርኬትፕሌስ ስላለው እቃን አንተ ተዛሊ መሸጥ ትችላለህ ሌላስ ሌላ ደግሞ የቀኑ ለሆነ ስቶሪ ማድረግ ትችላለህ በተጨማሪ ደግሞ በአካባቢ ያሉ የሁሉ ግራም ተጠቃሚዎችን ያሳያል ኦኬ እንደዛ ይውሻ ገሉን ነበር ተደምጥሻል እንጃ ጥይትም ጨርሰን በቃ አትክደኛ ከዳ እስከሞት ፍጻሜ አንድ ላይ ነው ና ምነው ቦምብ ረግጦ እና ካፌ ጋር ፍራ ነበር አንድ ላይ ያማል ቦምብ ያማል እንዴ ወይኔ ሳፎርቂ ይዋኙ ያለ በአጋጣሚ ሊሰምጡ ሲሉ ላይፍ ሴቨሩ ደርሶ ያወጣቸዋል። ኢሳያስ ባምባገነነት ስማ ሊሰምጡ ሲል ኢሳያስን አውጣው ብለተናገረና ነገር ያለው ይሉታል። ላይፍ ሴቨሩም እየተንቀጠቀጠ እኔስ ምንም አልናገርም እርሶ ገና ደራውት እንደው ለሰምጡ ስል ከዋና አውጣኝ ብለው እንዳይናገሩ እንዴ እንዴ ህዝቡ ይገለኛል ሴቶች ምን ይፈራሉ እንግዲህ ሶስተኛው ጥያቄ ነው አራቱ መልስ አልተመለሰለትም ዛሬም እንደተለመደው 50ዎቹ ሰዎች ምን ብለው ይሁን የሚለውን እናያለን እስኪ የመጀመሪያው መልስ ቤተሰብ ሴቶች ምን ይፈራሉ እድሚያቸው ይፈራል እድሚያቸው ይፈራል ጥግረስ 25 አመት የመንግስት መስሪያ ቤት ተቀጥራ ሰርታ ስንት አመት ሸፍቷል 20 አመትም ማለት በጣም ነው ይፈሩት ሴቶችና ሴቶች እድሚያቸው በጣም ይፈራሉ እሺ ሁለተኛው መልስ ቤተሰብ ሴቶች ምን ይፈራሉ ኢሳ ወይም ቢድ ደረሰኝ የበሉበትን ራሱ መክፈል በጣም ነው የሚፈሩትና በጣም ይሄ እርግጥ ነው እንግዲህ ልክ ኢሳማ ስትመጣ ወረ መታጠቢያ ቤት ተሰልፎ ምናምን ነገር ነው የሚሉትና ከባድ ነው ሴቶች ኢሳማ አትፍሩ ቢል አትፍሩ እንዴ ምን ነው እሺ ሶስተኛው መልስ ቤተሰብ ሴቶች ምን ይፈራሉ እብድ ይፈራሉ እብድ በእነሱ ምክንያት ያበዱ ሸሚዟን በመቶ ይላል ሸሚዟን በመቶ ለባሽ ለሆነ ሰው ሸሚዟን በመቶ አንሙዬ አሙያልኩኝ አባ ትገዛለ ሸሚዟን በመቶ ሸሚዟን በመቶ ብር አ ሸሚዟን በመቶ ይላል ስንት ነው መቶ ብር አምጣኔ ልገዛኝ መጥቶት ባክ 2 3 4 አራት ነው መጋር አራት ስንት ነው 400 ብር በቃ እሺ ዳን 350 አረግልኝ 350 ሳምን ይፈልቀው እኛን ይሳብ ትጠይቃለን ምን አለ ጫማ ወልኩኝ ወይ እኮ ያጣጣለኝ ስንት ነው አራ 5 ብር ነው 5 ብር ነው አሪፍ ነው
እቺ ለበኋላ ተቀበል ስማ ይሁን እኔ ሌላ ነው ማጨሶሽ ሌላ ነገር ይዘና አረስ ባስ ይቆል ጋፋለ እንደኛ ኮ ለሀገር ሰላም ነው ቆምኖሽ እንዲኖ ለሀገር ሰላም አስፈኝ የምመጣው ኡፍ ለልጆች ልብስ መገዛ እንደዚህ ነው ተስፋን ትኩረት እንጀራ በወጥ መብላትም አይቀርም እንዳንፍ እንዳትረሳት አክብዘች እንደውልላት አውቆች ብንጅ ቅናላክም አትነን ቅመማ ቅመማ የሚያቀላት ዋንገሎም ሊማፉ እንጂ ጭፋንፍሎ አንግንግን አንግሎም ማንኝ ፋንፍሎ ባርሳቢ አሸንፍ እንኳን የማረን ማሰር ነው የማይቀርም ማሚ ሰላህም ማገባን የማረን ዋጨቀልቀልም ፋንፍሎም መጀመሪያ ማነው ራፕ ጀመራችሁ ካላችሁ ፋቅልን ክንዳትላችሁ በባጃጅ ሄዶ ሲወርድ ቲፕ ሰጥቶት ቬንቲ ለባጁ ካው ፌመስ አልፈል አልመሰለውም ነበር በፍጹም ነገር ግን እኔ ሙድ ውስጥ ነኝ እንደውም ጭራሽ ፋንፍሎም ነኝ አመሰግናለሁ ኢትዮጵያዊነት ለእናንተ ምንድን ነው ማን ለኔ ኢትዮጵያዊነት ልክ እንዳየር አነውም ግን እንተነፍሳለን ሱስ ነው ሱስ ኢትዮጵያውያን ለኔ አብሮ መብላት ነው አብሮ ከጎረቤት ጋር መብላት አብሮ መብላት አብሮ መጫ አብሮ መብላት ነው ኢትዮጵያዊነትን ለማሳደግ ምን ማድረግ አለብን አብሮ መብላት አው ራሱ እየበላን ብንወራ ለማጠንከር እኔ ኢትዮጵያዊነትን ለመግለጽ ቃላት ያጥረኛል እኔ ለበድርሽ ቃላቷን በ10 በ10 ቃላቷን በ10 እትጋይ ቃላቷን በ10 በርጣሜው አንተን እኮ ነው በርጣሜው አበት ማን ይጠራል አበት እኔ ነኝ የጠራው አርናቂ ነኝ ወጥነት በጣም ነው ማመሰግነው እሺ ትክክለኛ ስምህን ንገረኛ በቅጠሚውስ ባለፈው አለሙዲን ቤለ ሰርቀ ይልሽ ነበር እና ተሳካልሽ አራንድ ምሰረቀ ጋር እንደምታይ እንደማትስ ፎን ኦሮ መረኛል ደሞ በኬንያ ልሰደር ነው ወንጀል ነው አዎ ስኛለው ባክ ባለፈው አንዴ ከየመን ድንበር ላይ ፋንተን እንዲያንጠልጠለው ገሉት ያመጡ ደሞ ዳንስ ይችላል እስቲ ያለ ነበር ትንሽ አታሳይንም ራስ ነገርም ያለግሩ በእናትሽ ቤቢዬ ብታይ ህልም ታይቶልህ ማ አንቺ ስለኔ ህልም አይተሽ ቤቢዬ አይ እኔ አይደለሁም ሜሮናት ያየችልህ እቺ ተረገመች ጭራሽ ህልም ማየት ጀመረች ስለኔ ሜሮን እስቲ ንገሪኝ ህልሙን አው ጀምሪ ንገሪው ጫካ ውስጥ የሆነ ሰው በድንጋይ ያራራጣ አየሁኝ ከዛ የሮትክ የሆነች ሴት መጣና ተታተርፋለች የሆነች አላቃት መስዋን ሴት መታታተርፋለች ከዛ ግን ትወድቅና ጥርስን በሙሉ እርግፍ ይላል ምን ቆይ ምንድነው ይሄ የሞት ምኞት ነው እስቲ ህልሙ ይፈታ አው እነሰን እኮ ነው ሜሮን ይቁብ ህልምም ትፈታለች ምንድነው ህልሙ ሲፈታ እንዳየሁት ነው በቃ ጥርስ ይደቃል ማለት ነው ፖሊስ ጫካው ተባራ ጥርስ ልታረክፎ ነው ካንቺ ሌላ ጠላት የለኝም ሜሮን ወይ ሳለገረ ፓሪያ ዘገጀኩ ሚቀጥለው ሳምንት መግባት የሚፈልካለ ትኬቱን ሰጣለሁ አረ ባክሽ ረሃኗ እና ስንት ነው ትኬቱ አረ በብር አይደለም በመልክ ነው ቆንጆ ቆንጆ ነው ቻናቸው የሚገቡት አረ ምን እሺ አንቺ ከሌለሽ ማይደብረናል ዲሽታጊኒ ኦረጂናጊኒ ኦራላሁ አንቺ ታኔ እኔ ታንቺ የኛን ሀገር ኑሮ ተመልከቱ ምን ላሳያችሁ እንደሆነ ተመልከቱ ምንም ያክል ሰውዬ ከምን መታከል ቤት ውስጥ እንደሚወጣ አብረን እናያለን ጃ ተመልከቱልኝ ምንም ያክል ሰውዬ ከምን መታከል ቤት ውስጥ እየወጣ እንደሆነ ተመልከቱት አንተ ሙርቲዛልን ቤት ድረስ መጥተህ ምን ማለት ነው ምን ያክል አልበል ምንነት ጭምጥርቅ ቢኖ ወይኔ ጥርሴ ወይኔ አረብስማ ምንድነው ፍሎ እንዴት ነው ጆይ ፍሎ በእናትህ ይሄ አይደለም የሚተከል ማለት ነው ይሄ አሽዋ ግርፍ ይለ ያሽዋ በሲሚንቶ ራሱ አይደፈንም ይጥርስ ይሄ በምንም እንጃ ተስፋ የለም በጣም ባለጌ ነው ድሮንም አሽቃባጭ አለ ድሮንም ባለጌ ወራዳ
ምን ሆነ ነው? አረ ለማዘሯ ትንሹ ወንድም መልአክ ነው አላልሽኝም እንዴ? አዎ አሁንም ቢሆን እኮ መልአክ ነው። እና ለምን ነው ታዲያ ከዚህ ዛፍ ላይ ሶሮ ጉሩ ያልበረረ? ምን? ኦ ኖ! እብድ ነኝ። የለየልኝ እብድ። መንገድ ለመንገድ ሰው ሳሯሩጥ ነው የምውለው። ያደኩበት ግን አይደለም፣ ጓደኛዬ ነው። ጓደኛ ምረጡ፣ ጓደኛ ስቀይኝ። ምን ተፈጠረ መሰላችሁ? ለካ ሰዎችን እየቀመረ ነው አናቴ ላይ ባንድ የሚቀየርብኝ የምትሏን አስቤ እኔም ሀብት በሀብት ልሆን ማንም ሳያየኝ ላጠላጥ እያልኩ ባንድ ሄድኩኝ። ከባድ ቀማሪ ሆንኩ፣ ቀመረኛ። በስተ መጨረሻም አብጅ ያረፍኩላችሁ። ጉጭ በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴይ በላንዴ ዴይ በላንዴ ዴይ በላንዴ ዴይ ሽክብ ያመረ ስወጣ ዘነጭ አይታይ ለማማለል ወዲ ቀረባለች እንዴ እንዴ